ምን አይነት እንዳየው ልታውቅ መጀመሪያ እዚህ ያለው ይመስለኛል። እሺ ከዛ ደግሞ የሆነ ሰፊ ጭልማ ቤት ያለው ይመስለኛል። ከዛ አለ ይሄን ቤት የሚያክል በነጭ ጤፍ የተጋገረ ትልቅ እንጀራ ሁለት እንዳንተ የሚያስፈሩ ጥቋቁር ሰዎች አፌን ከፍቶ በግድ ልግቱን ሲታገሉ ይሄን ማልበላም ስለ እነሱ ልግቱን ሲታገሉ እኔ አፌን አልበላም ስለ ድንገት ምንም አደረገ። አይዞህ ሲሳይ ነው። ምኑ ነው ሲሳይ? አሁን ያየው ህልም ነው። አንተ ደግሞ ሁሉንም ነገር ሲሳይ ነው ማለት ነው። ይህም ሲሳይ ነው? ምን ዱቄት? አዎ ሲሳይ ነው። እንቺን አንድ ጉንጭ ማትሞላይ ድስት ተረግራጊ ነው ቁርስ ብለ ያስቀመጥከልኝ ተመስገን ነው። እሷን የሚያጣ ስንት አለ ደሞ ዋናው ፍቅር ነው። ፍቅር ይሄ በእናት አንተ ዝም በል በእናት ባልበላ እንጂ ፍቅር ምናምን ይያልከ አታላዝንብኝ። ምን እያደረክ ነው? ይዘቆ የአየር ሁኔታ ዘገባ እኮ ልከታተል ነው ወንድሜ። እየየም ሲደላ በባዶ ኪስ ሆነ ፀሐይ ሆነ ዝናብ ሆነ ምን ይፈይድልሃል? ቆይ ደግሞ የኛን ሀገር ሜትሮሎጂ ታምናለህ? ምን ነው ባለፈው ፀሐይ ነው ተብሎ ተዘግቧል በላይ ቁምጣና ቲሸርት አድርጌ በወጣ አይደል እንዴ ዶፍ ዝናብ ጥሎ ግራ የገባ ዋናተኛ አስመስል አላስመለስከኝም? ታው ታው ዮናስ ብዙ አንነጋገር እሺ። እናሁ ምን አርግ ነው የምትለኝ? ገንዘብ ስጠኝ እያልኩ መሰለኝ። እኔም የለኝም ያልኩ መሰለኝ ነው? አዎ ነው። ምን ነው የምታስፈራረኝ? ጥሩ እሺ፣ ገንዘብ የማትሰጠኝ ከሆነ መኪናዋ ጋራዥ አትገባ። መኪናዋ ጋራዥ ካልገባች ደግሞ እኔ መኪና ናት ብዬ ይዣት ስራ አልወጣም። ቅዱስነት የማማና የአባባ አጥንት ሾኮ ነው ጋር አንድ ብር የለኝም። ተበናት በቃ በስራ ስርዓት ይኑር። በወጡም በበርበሬውም አጥንታቸው ሾ ነው ጋኝ ያልክ ሰላም አትንሳቸው። እስቲ እዛ እንኳን በሰላም ይረፉበት። ቆይ አክስተብዩዋ ባለፈው የላከችውን ዶላር
ምን አድርገው ነው አሁን አንድ ብር የለኝም ይያልክ የምትለው? አንቅሌታ በገባ በወጣ ቁጥር የቦጥ ቦጥከኝ ካምቡላስ ከውስኪ ስትጠጣይ ነበር ረስተው ነው ረስተው አስተውሳለሁ ደሙ ያን ሁሉ የተዘፈዘፈ የቤት ክራይዳ ከየት በመጣ ብር የከፈልኩ መሰለ? አላቅ ተበድረህም ቢሆን አሰራት ስመጣ ከሰውየው ከተቀበልኩ ከፍላለሁ። ካልተቀበልክስ? ለሌላ ጊዜ ስትበደር ከየት አምተ ትከፍላለህ? ስለ እግዚአብሔር ያውቃል አይደል የምትለው? አሁንም እግዚአብሔር ያውቃል። ብቻ መኪናዋ ትሰራ። ደሩጋሽ ደራደር ደና እንዴት አንተ? ይቅርታ በጠዋት ከሰቀስኩት። ምን ፈልገህ ጋሽ? ትንሽ ብር እንዲያበድሩኝ ነበር። እንዲያበድሩኝ? አዎ። ክራይ ከከፈላችሁ ገና ሳምንት ሳይሆን? አዎ። እንደገና ብድር? አዎ። ለኔም ብታበድሩኝ ደስ ይለኛል። ደፋር በልልካም ከዚህ ደራደር ዘብን መስከን ትንሽ ብር እንድታበድሪኝ ነበር። ባለፈው ዘጠኝ ወር ስመች መለስክና? አልመለስኩም እንዴ? አልመለስኩም። የመለስኩ መስሎኝ ነው። ባለቤቴ እኮ ቡኬና እቴም ከቀማች ሶስት ሮ ነታል የለኝ ቢኖርን ሰጥ ነበር። ስለመጨረሻው ከማች ሶስዬ ቀበሪኝ እቴ ቀበሪኝ ሶስዬ። አይ ማይጠፋችኝ እቺ ሙድ። ብር ፈልጋ ነው አይደል? በአንድ ጊዜ ከሸሌነት ወደ እህትነት የተዘዋወርኩት። እቴ ቀበሪኝ ሶስዬ እቴ ቀበሪኝ። እስኪ ተነስ፣ ስንት ፈልጋ ነው የኔ ከይሲ? ለዛሽ ለከርካሳ ቆርቆሮ ነው አይደል? እሺ እሺ። ምን ያደረከ ነው? The subscriber phone is dialed, switched off. ስልኩን እየዘጋሁት ነው። ያ ጎተብየው ነው ባክ። እና ቢሆንስ እንዴት ተዘጋበታለህ? ድርሰትን በራሴ ወጪ ፕሮዲዩስ አድርጌ ለገበያ ማበቃበት ገንዘብ ላከልኝ ብትለው አይደል እንዴ? 3 ወር ሙሉ ድምጹን አጥፍቶ የጠፋው። አሁን ምን አባቱ ፈልጎ ይደውላል? ለሰላምታስ ቢደውላል አንተ ምን አገባ? Brother. አሜሪካንን የመሰለች ምድረገነት ሀገር ላይ ተቀምጦ ወይ ህልምህን እውን የምታደርግበት ዶላር ካላከልን ወይም ደግሞ ካልወሰድን ምን ይፈይድልናል? ለሰላምታ ለሰላምታማ አሁን ሰላምታው ተሻሽሎ በዘፈን መጥቶልሃል አይደል እንዴ? እዚህስ ደህና ነህ እንዴ? ደህና ነህ እንዴ? ብራዘር የዘንድሮ ሰው ደግሞ ችግርን ስትነግረው እያለ ከንፈር ከመምጠጥ ውጪ ሌላ ምንም የሚፈይድልን ነገር የለም። በተሰቀለው ወይኔ ቅዱስ ሰዓት መርፈዱ ነው። ባካ አድርሰኝ። ምን ችግር አለ? ምን ችግር አለ? ከከፈልከኝ እያበረርኩ አድርሳለሁ። ባካ አትቀልድ። ምንም ብር የለኝም እያልኩ አይደል እንዴ? አልቀልድ። ወንድምነት ሌላ፣ ስራ ሌላ። ሽው ቶሎ በል አፍጥነው በእናትህ። አሁን የፈለክበት ቦታ አደርሳለሁ። ና ሰና አባክ ታፈጣለ። ብርቅ ነው እንዴ ፓንት? ነው ለስጥ። አረ ዮናስ ቶሎ ተወጣልኝ። አረ እቺ ደም እንዴ አባቱ ጠገበ ዛሬ? አረ ቶሎ ተወጣልኝ እንዴ። አቶ ዮናስ
ነግሬሻል ነበር ያው ስክሪፕቱን ወዱታ እና ከጠራችንን ሰርዘ ይልክ ነው ደዛ የኔ ፍቅር ተፈራርሜና ቀብ ተቀብዬ ስለመጣ ግዚያ ውስጥብኝ ይልቃንች እንዳታረፍጂ እንዳፈ ያድርከው እሺ እሺ ማህዬ እሺ እሺ እኔ ወድ ቅዱሴ መኪናው ላይ ያለውን ችግር ከመነገር ይልቅ ያልተበላሽውን ነገር በዘረዝርልሽ እሺ ምን አድርግ ትለኛለሽ እሺ ምን ቢሆን ይሻላል ትላለሽ
እኔ ምን በየጊዜዎችን ቆርቆሮ ለማስጠገን ከመትንከራተት ለምን አንሽጣት? What? Are you kidding? ቹቹ ማኪናዋን እንሽጣት ይያልሽኝ እኮ ነው። እውነት ዋን ነው። እንደውም ጨምረባት ተሻሽጠልና የሆነ አሪፍ ሳይክል ነገር ግዛ። ሳይክል አንተ ግሪሳ አሁን ባንተ ቤት እንግዲህ ቀለደ ልቡ ልቅ ብሏል። ቀኑን ሙሉ በእግር እየኳተንክ የኔን መኪና ስትነቅ ትንሽ አታፍርም? ሙጃሊያ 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 እስቲ ዝም በል አንተ። ምንድን ነው እንደዚህ ነገር ማጋጋል? ማጋጋል አንተ ደግሞ ምንድን ነው የምትለው? ቆይ ሞራል ምናምን የሚባል ነገር አታውቅም? እኔ እሺ ነው ሰንቱ ላይ ሙድ ስትይዥ አንድ ምጥ እና ቢዝስ ዛሬ ቅዱስ ሲሆን እንደዚህ ይጓልሽ ፎን ካ ገብቶልሻል? አ አረ ጠፋችኛ አቦስ ነው። ጽሁፉስ ግልጽ ያልሆነለት ነገር ካለ ማብራራት ይችላል። ከዛ ውጪ ደግሞ ድንገት ሶፍት ኮፒው ለማንበብ ካልተመቸውት ብዬ ያው ባርድ ኮፒ ማምጥቻለሁ። ግዴለም አቶናስ ከዚህ በላይ ብዙ ማለት አይጠበቅብኝም። በስራይ እንደምትደሰት እኮ ገምቻለሁ። ግን እንደው የበለጠ አማራጮችን ለማሳየት ብዬ ነው። ይገርሞታል እኔ ሀገሬን በጣም ወዳለሁ። ለዚህ ነው መልእክታቸው ጠንከር ያለና ሀገራዊ ጉዳዮች ላይ የሚያተኩሩ ጽሁፎችን የምጽፈው። እንዴት ነው በስራይ ከተደስ ታዲያ ወደ ቀጣዩ ጉዳይ ንግባ? እንዴ የሶፍ መልእክት ብዙም ችግር የለበት። ነገር ግን አሁን ካለው የፊልም ኢንዱስትሪ ጋር ብዙም ማሄድ አይየውናስ ያሁን ተመልካች የጨፈን ያሉ ታሪኮችንና ትራጀዲ ነገሮችን ብዙ ማየት አይፈልግም። እስኪ አስበው ይሄ ኑሮ የሚያስለቅሰውን ህዝብ ገንዘብ ከፍለት አልቀስ ማለት ፌር ነው? ስለዚህ ባጭር አማርኛ ለማስረዳት ያክል ጽሁፍህን የኛ ፕሮዳክሽን ፕሮዲውስ ያደርገው አይፈልግም። አትሆነስ እንደ ወንድም አንድ ምክር ልምከር። አሁን ለአትራፊ ጽሁፎችን ከሚጽፉ ደራሲዎች ጎን በመቀመጥ ጥሩ ልምድ ቀሰም። በቃ ከዚህ በላይ ምንም እንድትል አልፈልግም። እንዳንተ አይነት ስግብ የሆነ ጋዲዎችና ለሆዳቸው ሲሉ ሙያቸውን እየሸጡ ያሉ ባለሙያዎች ናቸው ኪነጥበቡን ባፍጥሙ እየደፉ ያሉት። ሁሌም በተራ የመንደር ወሬና ማንነትን አስግዶ ሰይጣንነትና ዝሙትን በሚያስፋፉ ታሪኮች ነው የትውልድን ጭንቅላት እየደፈናችሁ ገንዘብ የምትሰበስቡት። እስኪ ከገንዘብ ይልቅ እውነትን አስቀድማችሁ ለሀገር የሚበጀውን ነገር ስሩና ህዝብ አላይም ብሏችሁ ያኔ ክሰሩ። ረጋ በልህ አቶናስ ረጋ በልህ ነገር አይሻልም። በድህነታችን ያፈዛችሁብን እንዴት እንረጋጋ? እንዴት ለወዳቸው ሲሉ ካደሩ ይከነዘሩ ሰዎች ጋር እያነጻጸራችሁን እንዴት እንረጋጋ? እንዴት መልስልኛ እንዴት እንረጋጋ? እንዴት ነው እንረጋጋ? መልስልኛ እንዴት ነው እንረጋጋ? አንዴ ተደማመጥ ይኸውልህ መልስልኛ ይኸውልህ አትዮናስ አንዴ እንነጋገር ግድ የለህም። ያሟሌ አንተ እኮ በጣም ጎበዝ ነው። አንድ ደቂቃ እንኳን ሳታረፍድ መጣህ አይደል?
ቆይ ግን መቼ ነው የሚሳካል? እሺ ይርክበት ጉዳይስ እንዴት ሆነ? ነው ወይንስ እንደፎከርከው ጅንስ መውሰራን ተቀበል? ህ? ማይ ያልተሳካ አልተሳካ? ፍቅር በኔ ምክንያት እኮ አይደለም ያልተሳካው። አገሪቷን አረመውሯታል። ሚዲያውን የተቆጣጠሩት አብዛኞቹ ሰዎች ትውልድን የሚቀርጽ ሳይሆን ገንዘብ ለማካበት የሚጠቅማቸው እንቶ ፈንቶ ነው የሚፈልጉት። ስንት ውቀቴን አፍስሼ የሰራሁትን ስራ አጣጣለብኝ። እሺ እስከ መቼ ነው እንደዚህ ያልከ የምትቀጥለው? ቆይ ለምን እነሱ የሚፈልጉትን ነገር አጽፈው? በፍጹም ማይ፣ እኔ ለከርሲ ስል ያላመንኩበትን ምጽፍ ቀሽም ደራሲ አይደለሁ። አየህ ዮናስ፣ አንተ መቼም ሰው አትሆን። መቼም መቼም ደግሞ አንድ ነገር ልንገር፣ ከዛሬ ነገ ትሻሻላለህ ብዬ ከአንተ ጋር ያጠፋሁት ጊዜ ብቻ ነው የሚቆጭ። አዎ በጣም ይኸውልህ፣ ሰማለህ፣ ከዚህ በኋላ ግን ይሄን ተስፋ የሌለውን ፍልስፍናን እያዳመጥኩ ለደቂቃ እንኳን ከአንተ ጋር መቆየት አልፈልግም። መቼም መልካም ይሁት። የኛ ፕሮዳክሽን ፕሮዲውስ ያደረገው አልፋ። አንተ መቼም ሰው እጃችን ላይ ደህና ብር የለ፣ መኪናዋም ተበላሸች፣ ተስፋ የጣልንበት ስራም ወሽመጣችንን በጠሰው። ከሁሉ ደግሞ በቅርብ ጊዜ ተጋብታችሁ ወልዳችሁ ከብዳችሁ አጎት ታደርጉኛላችሁ ብዬ ሳስብ ተጣልታችሁ አረፋችሁት። ወይ ዛሬ ሰኔና ሰኞ ይቅጠምብን። ለነገሩ እኔ እኮ ያን ህልም ሳይ ታውቆኛል፣ ጨለማ ነገር እንደሚታይ። አንተ ግን ሲሳይ ነው አልክልኝ። ድንቅም ሲሳይ ቅዱስ፣ እባክህ ዝም ብትል። ከዚህ በኋላ ዝም አልኩ አላልኩ ምን እንዳይመጣብኝ። ምን ዝም ብትል ዝም ባትል ምን እኮ እንደ ኦልሬዲ ሞተናል። ምን እኮ ሄሎ። አዎ ነኝ። መቼ ዛሬ? አይ አልችልም። ደውዬ አሳውቅሃለሁ። እሺ። ማን ነው? ምንድን ነው? ከአሜሪካ የተላከ እቃ አለ፣ መታችሁ ተቀበሉኝ ነው የሚለው። ከአሜሪካ የተላከላችሁ እቃ? ድሮም እኮ ነግሬሃለሁ፣ አጎታችን በእኛ እንደማይጨክን ነግሬሃለሁ። አንተ ግን ይኸውልህ፣ ስልክ ሲደውል አንሳና እናግረው እልሃለሁ፣ አንተ ምንም አትሰማም። ጾጋ ችግር ድፍት ሊያደርገን ሲል ዶላሩን መዝረጥ አድርጎ ችጋራችንን ከላያችን ላይ የሚነቅለውን አጎታችንን አንተ ጠብቀው። አዎ አንተ ጠብቀው። ኦ ታንክስ ቱ ጋድ።
ቆቆ አንተ ዛሬ አመቸኝም ስትል ሰማው ልበል ወይስ አይ ጆሬን ጆ ምንም ካንካንሳ አንነግረው ከመቼ ወዲህ ነው አጎታችን በሰው ዶላር ልቆ የሚያቀው ያው ያን ይፈረደበት መከረኛ ሰልባጅ ልቆ አይመስለኝም ይሁን ሶስት ወር ሙሉ ዘክቶንማ ሰልባጅ ብቻ አይልክልንም ይሁን ውስጤ ዶላር እንደሆነ ነው የሚነግረኝ አስበው ውስጤ አስበው ምናልባት እኮ በብላክ ማርኬት እንድንመነዝረው መጅረት ጣድገ እንድንመነዝረው አስቦ ይመስለኛል በሰው ይላከልን እንዴ ራስ አደን እንዴ ያልጠረጠረ ተመነጠረ ስትል የነበርከው ደውል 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 ሃሎ ሱሳት ደና ገንዘብ ከላከ ትንሽ ብርን ሰጠና መኪናውንም አንድ ላይ በሆነ ባዲስ መኪናን ቀይራታለን የኔ ሐሳብ ነው ካልሆነ ደግሞ አሪፍ አሪፍ የስፔር ፓርት ቀውስ ገዝተን በፍጹም እንዳትበላሽ ማድረግ ይሄ ሐሳብ የኔ ሐሳብ ነው ያንተን ሐሳብ ደግሞ ሰማለሁ አጎታቹ የቅርብ ጓደኛ ስለሆነ ነው እንጂ የማንንም መቃይዞ መጣት አሉት። Yeah, yeah. You know? አበሻ አሰጋሪ ጻበ ያለ። Guys. ብዙን ጊዜ አሜሪካ ከመመላለስ አንጻ ማን ዲያስፖራው? ቱልቱላው መንፋቱን ትተ አካውንት ሰጠ አከዛ አንተ አትንከኝ አንተ አትንከኝ ምንድነው አካውንት ስለመረከባችሁ ማራገጫ እንደሆነ ነው እኔ እኮ አንዳንድ ዲያስፖራዎች ይገርሙኛል እዛ ሸንጥ ቤት ጠርጎ ባመጣው ገንዘብ እዚህ መጥቶ አብሎ ሊኮፈሰብ ይሞክራል ኤ ጋይስ ምናም ይላል እንዴ ምን አመልክቶ ነው ሰርቶ ባመጣው አይደል እንዴ ከዛ ጋድ ሙሉ ዶላር ከህን ብቻ ነው ላከው ምን እኔ ላይ ታፈጣለህ አብረን አይደል እንደያየን ያለ ነው እኔ እኮ በፊትም ነግሬህ ነበር ሰውየው ዶላር ላክ ሲባል ነርቭ ይነሳበታል ይሄ ጥምባጃ እኛ ጫማ ቸገረናል ነገሬን ጫማ ቸገረናል ወይ ለነገሩ አንተ ነህ ለዚህ ጉድ የዳረክ ሰውየው ደና ነገር አይልከም ግድ የለም ከቤት አንውጣ ስለ አንቀሽቅሽ ያመጣኝ አንተው ኦ ጋድ ኦ አምላኬ ሆይ የዶላር አምሮታችን ላይ እንደቀለደብን የአሜሪካ ኑሮ ይቀለደበት ደሞ ሲሳይ ነው አልከልኛ ድንቀም ሲሳይ ቅዱስ በቀባጠረ ለተወጣለ ወይስ ትቸልይት ጫማ ጫማላ እንዲያውን ጫማኛ ስን ጫማ አቸገረን አላለው ጫማ አቸገረን በዛ ላይ እሺ ደና ቁጥር እንኳን ቢልክ አሁን ሰው እንዴት ድንገት ጫማ ሰጥ ምን ነው ቅዱስ ዛሬ በዚህ ሁኔታ ይከቀጠልኩ ማበዴ ነው አይዞ እኔ ቀደም ስለማ አብዳ አታስብ ለጊዜውም ቢሆን ሁሉንም ነገር መርሳት ፈልጋለሁ እባክህ ቅዱስ የሆነ ነገር አርጋ አንተ መላጣጣ ዳድህነቱን ይረሳ ዘንድ ይወይን ጠጅ ጠጣ ይላል መጻፍ እንግዲህ ወይን ጠጅ ባንጠጣም ሐሳባችንን ብትን አድርጎ የሚያስረሳን የሆነ ነገር አላጣ ግን ጥያቄው ስንት አለህ ለእናቷም ለአባቷም 100 ብር ናት ያለች 100 ብር ሰው 100 ብር ይዞ እንዴ ከቤት ይወጣል 100 ብር አለኝ አሁን 100 ብር አለኝ ይባላል አሁን 100 ብር 100 ብር አሁን 1 ኪሎ ቲማቲም 100 ብር ሽንኩርት 100 ብር ምን አቤት ጭንቅላት እኔኮ አባ መላ ነበርኩ መባል የነበረብኝ እኛ በዚህ ሰዓት የሚያስፈልገን ጫማ ሳይሆን ብር ነው አይደለ?
ስለዚህ በት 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 ብዬ ይሄንን ጫማ ወደ ብርነት ለውጫው መጣለሁ። ቹቹ በእናትሽ ይደብራል? ምን ነው የሚደብረው? ማገለገለ ሂሳብ ነው እንዴ ምትከፊኝ? አደበረ ሊቀር ይችላል ነው? አዎ ነው። ይኸውልሽ እኔ አንዳንዴ ማዳዲስ ቃ እየሸጣችሁ ደረጃችሁን ከፍ እንድታደርጉ በማሰብ እንጂ እኔ ቅዱስ ገንዘብ ቸግሮኝ እንዳይመስልሽ እሺ? ምድረ ችጋራ ና ተረጋጋ አቦ በቃ ተረጋጋ ና ተረጋጋ ለፍ እለፍ በቃ በየጊዜው እየተጣው ለመጣ ለምን በየጊዜው እንደማመሽ ለባረ ፈታ አልከለኝ አይደል ወንድሜ? አሁ ዛሬ እኮ ነው ይገባኝ። ወራም ፈታ በየላህ ደስ ብሎኝ ሙት። እሺ እሳ ራስለን ደፋ እሺ እኛው ንደሰ ማንንም ሳነካ በራስ ላይ መቀለብ ጤርነት ነው ለካ ማይናፈቀችኝ እኔም አሬ አናፈቀችኝ ማሂዬ ማይ ማይ ምንድነው ባለኒ ዮኒ እኔ አላትዘን ምንድነው እሱ ሴት ብትሄድ ሴት ትተካለች አትዘን ማይ በማንም አትተካም በማንም ሱሱነቴን ነው ማይ በማንም ማይ ማይ
አጎቴ እንደዛ አይደለም። ታውታው አሁን በሱ ጉዳይ ልጨቃጨቅ አይደለም የደወልኩት። ካርድም የለኝም። ይልቁኑ የላኩል ካደረሰ ጫማው አው ደርሶኛል። ይኸውልህ ዮናስ፣ የጀመርከውን ስራ እንዲያግዝልህ በማሰብ ያቅሜን ለማድረግ ስላሰብኩ ነበር። ያለፉትን 3 ወራት የጠፋሁባቸው እና ጫማውን ይዞላችሁ የመጣው ሰው በገንዘብ ጉዳይ ብዙ እምነት የሚጠልበት ስላልሆነ እሱ ሳይውቅ ይዞላችሁ በመጣው ጫማ ሶል ውስጥ 10000 ዶላር ልኬላችኋል። ምን? ምን አጎቴ? 10000 ዶላር? 10000 ዶላር ነው ያልከኝ አጎቴ? አንጉቲ ሆኖ በጠዋት አስነስቶ ዶላር የሚያስብለው አጎቴ የምርህን ነው? ዮናስ፣ እኔ ለቀልድ የሚሆን ጊዜ የለኝም። ካላመንከኝ ደግሞ ዮናስ እንዳየበረኛ ምትወረወረው ቅዱስ ጉዶነናል። ተበልተናል ቅዱሴ፣ ተበልተናል። በህልም ቁማርስ ጫወት ነበር እንዴ? ማንንም ይበላል። አጎታችን በላከው ጫማ ውስጥ 10000 ዶላር ደብቆ ልኮልን ነበር። አ 10000 ቅዱሴ ተነስ ምን አለበት እንደው መጀመሪያ በፈትሽው እንዴ? ቼክ አርጌ ፈትሽ ብሰጥ ምን አለበት እንደው? ይኸውልህ አሁን ስላለፈው ነገር ማውራት ምንም አይጠቅመንም። ስለዚህ ወደ መፍቴው መሄድ ነው ያለብን። ከዚህ በኋላ ምን መፍቴ ያለው ቅዱስ? ምን መፍቴ ያለው ሲሳያችንን አሳልፈን ከሰጠን በኋላ? እንዴ የሸጥኩላቸውን ሰዎች እኮ አውቃቸዋለሁ። ለሌላ ሰው ካልሸጡት መልሰን መግዛት እንችላለን። ታዲያ እስካሁን እዚህ ምን ሰራለን? እንሂዳ እና መልሰን እንገዛበት ብር አለ? ሱማል በቃ ተበላን። ቅዱስ ባክን እባክህ መላፍጠር ወንድሜ፣ እባክህ መላፍጠር። አቤት ጭንቅላት፣ እውነት እኮ ነው። እኔ እኮ ነኝ አባ መላ መባል የነበረብኝ እኔ ነኝ። ብራዘር፣ ስልካችንን ጭማዳ ሲዘን ጫማውን መልሰን እንገዛለን። አሁን ብቻ ይሄን ቤት ለቀን እንውጣ። ምን ታፈጥብኛለህ? ትላንትና ለሸሪፍ ምን ብለን ቃል እንደገባንለት ያውክ ዝም ብለህ ልትሄድ ነው? እና ታዲያ እሱን ፍራቻ እዚህ ቆመን ዶላሩን ያግኙትና እንበላ? ወይስ ተረጋጋና ሸሪፌን ምናመልጥበት መንገድ እናስብ? አቤት ጭንቅላት፣ አባ መላ መባል እኮ የነበረብኝ እኔ። እኔ ማደርገውን ታደርጋለሽ? እሺ
ሰውዬ ምንድን ነው እየሰራችሁ ያላችሁት? ማናችሁ ምንድን ነው ከኛ የምትፈልጉት? ማናችሁ ላልከው እኔ አስር አለቃ ድፋባቸው በመድፉ ባላለሁ። ምንድን ነው የፈለጋችሁት ያልከው ግን በእውነት በጣም ያሳቀኝ። ምክንያቱም እናንተ ስለሆናችሁ ይፈልጋችሁ ማን እኛ? አረ ጌታዬ እኛ ምን ቁርጥ አድርጎንም ፈልጎታለን። ጥሩ ጥያቄ። በአትላንቲናው ዕለት ምሽት ጥጋብ ልባችሁ ንፍት ታድርጉት በማን አለብኝነት ቤቴ ውስጥ ያለ ንብረቴን ሰባብራችሁ ሄዳችሁት እናንተ መሰላችሁ? ይቅርታ ስራ አለቃ ትንሽ ጠጥተን ስለነበር በስካርም ስሜት ሆነን አጥፍተን ነው። ስካር እ ታውቃለህ እኔም እንደናንተ ስሰክር የማደርገውን አላውቀው። በቃ ፊት ለፊት ያገኘሁትን ነገር ሁሉ ማሰባበር ማሰባበር ደስ ይላል። እንዶ በፈጠሩት ጌታዬ በኢትዮጵያ አምላክ ይጆታል። የቆሰልኩላት ነገርን ያጣሁላት ሀገሬን ስማት ትጥራ አንተ ሽል። እሺ ጌታዬ ያጠፋነውን ነገር ሁሉ እንክሳለን። ወደዶች ላጠፋችሁት ንብረቴ ሁሉ ካሳ ፈልጋለሁ። እንዴ በጸማሃል ነው የተሰበረው? ብቻችን ነው እንዴ ምንጠይቀው? ደሞ ህግ ባለበት ሀገር እንደዚህ አግተው የሚጠይቁን እርሶ ማን ስለሆኑ ነው? እኔ አስር አለቃ ድፋባቸው በመድፉ ነው ማን ስለሆኑ ያልከኝ? ኮሪን አረጋሽ በተሰቀለው አስር አለቃ በተሰቀለው ይጆታለሁ። አስር አለቃ በተሰቀለው ይጆታለሁ። አሁን ማን ስለሆኑ ስትላል ነበርም ጌታዬ? ሲቆላው ቆለ ሲያረገው አፉን ሲበላው የሚናገረው ነገር አለ? አስር አለቃ ሲቆላ ቁልጥ ሲያረገኝ ነው። አስር አለቃ አይምሮዬ ስለታወቀ የምናገረው ነገር አላውቅም። አስር አለቃ ይቅርታ ያርጉልኝ። ምህረታ የሚሉን ነገር እናረጋለን፣ የሚሉን ነገር እንክሳለን። አስር አለቃ ድፋባቸው በመድፉ የሰው ጥግ አይደርስም። ሰውም እንዲደርስበት አይፈልግም። የሰው ገንዘብ አይፈልግም። የራሱንም አይሰጥም። ይህ ነው የህይወት መመሪያ። ስለዚህ የሰበራችሁ ጥቃ ተደምሮ ከነቅጣቱ በተሰላው ሂሳብ መሰረት 20 ሺህ ብር እዳ አለባችሁ። ምን 20 ሺህ? ምን ነው በዛ እንዴ? አረ አስር አለቃ እንዴት ይበዛል? አነሰ እንጂ እንደውም በጣም በጣም አነሰ እንጂ። ስለዚህ ምን ስለዚህ ይሉኛል? አትለቀም ይረዛ። ስለዚህ ይሉኛል እንዴ? አንድ ነገር ልንገሮት፣ ዘግዝቀው ቢቀብሩኝ አይደለም 20 ሺህ አንድ ብር የሌለኝ መናጢ ዳሞ ሆነን ቢያውቁ ኖሮ እንዲህ አይነት ነገር አይናገሩም ነበር። ቁርጦት ልንገሮት፣ ምንም ነገር የለንም። አስር አለቃ ለጊዜው አሁን የሚሉን ገንዘብ ማግኘት ማንችልም። ብቻ ትንሽ ጊዜ ጥቂት ጊዜ ከሰጡን ግን እንዴትም አርገን አምጥተን ቢሆን እንሰጣታለን። አሁን የሌላችሁ ጊዜ በሰጣችሁ ከታምጣታችሁ ልከፍሉኝ ነው ባከ?
ይገርሞታል አስራ አለቃ አጎታችን ከአሜሪካ ዶላር ወሎቴ ጌታዬ አጎታችን ከአሜሪካ በሰው በኩል ዶላር ልኮ ያበደርነው ሰው አለ ሊሎት ብሎ አስቦ ስለነበር ነው ጫውታውን ካፉ ላይ ያቋረጥኩት ወንድሜ ደግሞ ይወሉት ድግምት አርጎበት ስለ ዶላር ሲነሳ ዶላር ዶላር ይያለ ይቀባጥራል ለዛ ነው ጌታዬ እንደው አይፍር እንደው ጌታዬ ግን ይወሉት ከዚህ በኋላ አንዱ ያለው ገንዘብ ኬትም ኬትም ብለን መተን እንሰጣታለን ተተተተ በዚህ ወቅት ለእንደዚህ አይነት ቀልድ ጊዜ የለኝም በማይሆን ነገር መጣህብኝ አንተ ርኩስ እሺ በመወደው ልጄ ባስለምነኝ ኖሮ አልቆልህ ነበር እሺ በሐሳባችሁ የምስማማው በሚቀጥሉት 4 ሰዓታት ውስጥ ገንዘቤን ይዛችሁ የምትመጡ ከሆነና እስከዚያው ቁሳችሁ ውስጥ ያለው ከስልክ እስከ ሶፍት ድረስ አስረክባችሁ ለመሄድ የምትስማሙ ከሆነ ነው። ትስማማላችሁ አትስማሙ? እንስማማለን ስለነገ ያወቁ በድፍረት ሳላውቅ በስተት የሰራው ታጥያት ካለ ይቅርበልኝ እንዴ ምን ብበድል ነው በላይ በላይ ይሄን ሁሉ መከራ የምታዘንብብኝ መጥ ከዚህ በኋላ ምን እንገናኘው በዚህ ስልክ ነው መልካም ነገር የት ነው ያለ ነው ቅዱሴ አንተ ደግሞ ያሟል ስለ የምር አይምሮን ሳትክ እንዴ ለነገሩ ሰፈራችን ከጠፋብኝ ስትል እብደቱ ሳይጸናብኝ ጫማውን ወደ ገዙ ሰው ይጋት ወስደኝ ከዛስ ሄደን በነጻ ስጡን ብለልን ጠይቃቸው አላቅም ቅዱሴ ምን ማድረግ እንዳለብኝ አላቅም ግራ ግብት ብሎኛል እንዴ ለምን ማይን ሄደን አንበደራት አላደርገው በፍጹም አላደርገው እሷ ፊት የመቆም አቅሙ የለኝም ጥሩ እሷ ፊት ካልቆም ከአራት ሰዓት በኋላ ወዲ ሰውን በግድ አስራልቃ ድፋባቸው ፊት ቆምና ጥፍርን ነቃቅለው ይደፋዋል የሚያሳዝነው እኔም ካንተ ጋር አብሬ መደፋቴ ነው አይነና ያሳየኝ ብላኝ ተለያይተ ምን ብዬ ነው ድጋሚ ፊቷን መቆመው ሊያውም ብራ ብድር ይልላት ዮናስ እሷን ከማሳመን ውጪ ማይን ከማሳመን ውጪ ምንም አማራጭ የለንም በተሰቀለው ቅዱስ ምን አይነት መከራ ውስጥ ምን አይነት ጭንቀት ውስጥ ነው የገባሁት የት ነው ጥለኸኝ የምትሄደው? ና እንጂ ጠብቀኝ። ያስራልቃ ማለት የማይ ቤት ነው አይደል? ዋይ ምን ነው ዮናስ ሁሉ ግዜ የምትመጣበት ቤት ጠፋክ እንዴ? አንበሻም እኮ ደርሷል አረግባ ማይን ትጠሪልኝ? ማይ እሺ አቀኛው ደራሲ ዮናስ ምን ገብቶ መጣ? ማዬ ችግር ውስጥ ነኝ። መች ከችግር ወጥተህ ታውቃለህ? ሚስቴ ማለቴ ችግር ውስጥ ነኝ ስልሽ እንደምታስቢው አይደለም። እኔ እንደማስበው ማመቸው ነው ያውቃል። ላንተ ችግር ማለት ራስን እስከምትስድ ድረስ ጠጥተህ መንደር መበጥበጥ ነው? ነው አይደል? ማታ እኮ ሰምቻለሁ። ለነገሩ እንደፈልክ መሆን ትችላለህ። እኔ ምን አገባኝ? አሁን ምን ፈልገህ ነው? ብር አቤት ቀልደኛ ነው ባክ ማዬ
ትንሽ ገንዘብ እንደ ይሄው አንተ ነህ ለዚህ ሁሉ ነገር የምትዳርገኝ። እሺ ምን ብለሃት ነው? ይሄው በሩን ተረቀመችብኝ። ብራ ልጠይቃት ያርገኝ? ይሄው ጠየቅኳት፣ ተረቀመችብኝ። በቃ እዚሁ ጠብቀኝ። እየነገርኩ እሺ እንዴት ይሁሉ ነገር እንደተፈጠራት ነግረኝም። ሁሉ እኔ እኮ የቱንም ያህል ብናገር ስለምወድ ነው እና ደግሞ እንድትለወጥ ስለምፈልግ ነው። ምንም ነገር እንድትሆንብኝ አልፈልግም። እሺ በጣም ነው የምወድሽ። እሺ መጣሁ። ምን ብላት ነው አንተ? ምን አባክላታለሁ? ስለ ዶላሩ ነገርካት እንዴ? እሺ እኔ እንዳንተ ቀዳፍ መሰልኩ? ይዘህ ያዝ። አጋጣሚ አንቺ ብር ብቻ ነው ቦርሳዬ ውስጥ ያለው። አስቸኳይ ከሆነ ኤቲኤም ላውጣ? አይ አይ በቃ ይበቃል ይበቃል። እሺ በቃ እናይና ደግሞ ካነሰ ተጨምር። እሺ አሁንም ነገር ቢፈጠር ነገር እንሺ ምንም ነገር ቢፈጠር ጎልኝ። በቃ ማይ የተለየ ነገር ካለ እነግርሻለሁ። በቃ በቃ እንፍጠን እንፍጠን። ተሽቀርቅሮ ልብስ ቀይሮ መውጣት እንዴ? ተሽቀርቅሮ መቃቃው እንድትመልሰልን ፈካ ነው ያልኩት። ተሽጧል? አረ የሰይጣን ጆሮ ይደፈን። ታዲያ ምንድን ነው ራስ እያስፎከተ የሚያስመጣ? ዛሬ ከነጋም ወደዚህም ዝር አላለም። ታዲያ ምን ይሻላል? አስደነገጣችሁት እኮ። ይቅርታ ይቅርታ ፋቱዬ። እላይ ስናጣችሁ እኮ ምን ሆኖ አልበለን ነው አመጣጣችን። ነገ የአባቴ 7 ዓመቱ ስለሆነ ለዛ ነው ወደዛ ያልተከሰት ነው። የአባት ነው የልጅ 7 ዓመት ምን ማለት ነው? የአባቴ ነው እንጂ ጅል ነህ እንዴ? ነገ እኮ አባቴ ከሞተ 7 ዓመቱ ነው። አባዬ ፋቱ ያው ስነ ስርዓታ ከመጣው ጋር ላስተነፋረቅ ልትሆን ነው እንዴ? እሺ እሺ እቲ
አላለቅስም። እድሜ ላንቺ ከነ ልጅ እንዲያን ቀባርሽ ያኖርጂ ለምን አለቅሳለሁ? አይደል እንዴ? አዎ አዎ አዎ። እኔ ምልሽ ትጪ ቀድም ጫማውን ፈልጌ እንደመጣው ስነግራችሁ አልሰማችሁኝ መሰለኝ። ሰምተናል። እና ምን አሰባችሁ? ሰላምኑ ስለ ጫማው ነው። አሪፍ ጫማ ነው፣ ወድጄዋለሁ፣ ተመችቶኛል። እና መልሰን ልንወስደው ነበር አመጣጣችን፣ ማለቴ ልገዛችሁ። ምን ታገኝቶ ነው እባክህ የትላንቱ ፉከራን የሚያስቀይር ነው ወይስ የሰው ጫማ ነበር የሸጥክልኝ? አይ ምንም ሌላ ሀሳብ የሚያስቀይር ነገር ኖሮ አይደለም፣ ግን በቃ መልሼ ልወስደው ስለፈለኩኝ ነው። መልሼ ልሸጥልህ አልችልም። እንዴ ለምንድን ነው ማቺው? እኛ አይደል እንሸጥንላችሁ? በገዛ ጫማችን አልሸጥም ትላለች እንዴ? ምን ነው ተንጣጣ ፋቱዬ። በቃ ይቅርታሽ፣ ከኔ ጋር አነጋገር እሺ? በቃ ማትረፍ ነው አሁን የምፈልጉት? ከሸጥኩበት ብር ላይ የሆነ ብር ልጨምርላችሁና መልሳችሁ ለኔ ሽጡ። ሰውዬ ጫማውን መልሰን ልንሸጥልህ አንችልም አልኩ። ለምን ሲባል? ምክንያቱም ጫማውን ትላንቱኑ ስለሸጥ ነው። ለማን? የደንበኛ ሚስጥር አንናገርም። ፋቱ አቢላላ ናት የገዛችው። አቢላላ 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 ወንዙ ተሻግራ ያለችው። አይ በቃ እንግዲህ ለአቢላላ ከሸጣችሁላት የማይመቻት በቃ አቢላላ ፍሬንዳችን አይደለች። በቃ ይመቻት፣ ለሷ ከሸጣችሁላት በቃ እናመሰግናለን። እሺ ይመቻችሁ። በቃ እንሂድ። በቃ እንሂድ። እሺ እናመሰግናለን። ሰውዬው ጫማውን ይህንን ያህል የምትፈልገው ከሆነ አቢላላን አስማምቼ ልቀበልል ይችላል። ሙች አልፈልገውም። ፈልያኔ አልፈልገው አይደለም። በቃ አለ አይደለ፣ አንዳንድ ጊዜ የሆነ እቃ ከእጅሽ ከወጣ በኋላ መልሶ የሚናፍቅሽ ወይ የምትፈልጊው ነገር አለ አይደል? እንደዚ አይነት ስሜት ተሰምቶኝ ነው እንጂ በፍጹም እኔ ጫማውን ፈልጌ አይደለም። በዛ ላይ ደግሞ አቢላላ ፍሬንዳችን ናት። በቃ ይመቻት። አመሰግናለሁ። አቢላላ አቢላላ አቢላላን የትሮ ማግኘት? አቢላላን አቢላላን የትሮ ማግኘት? አቢላላን አቢላላ። ቅዱስ! አቤት። እስቲ በደመነፍስ መራመድ እንትተ ቆም ብለህ አስብ እስቲ። ምን ነው ማስበው? አይታይም እንዴ? እያታለሉን እኮ ነው። በምን አወቅ? ስለማስተዋል ነው። አየህ፣ አንተ ማስተዋል የሚባል ነገር ስላልፈጠረብህ በትናንሽ ነገሮች ሳይቀር ትሸወዳለህ። ለዚህ ነው አስተውል የምልህ። ማን? ዮናስ። ምክሩን ትተህ ወደ ነጥብ ትገባ። ጥሩ። የሸጥክላቸው ጫማ የወንድ ነው የሴት? ምን አይነት የፋቱ ጥያቄ ነው? ምን አይነት የሞኝ ጥያቄ ነው የምትጠይቀኝ? አየህ፣ ነጥቡ እዚህ ላይ ነው። አንተ የሸጥክላቸው የወንድ ጫማ እንዴት ሆኖ በምን ምክንያት ለሴት ሊሸጡት ይችላሉ? አልገባኝም። ንቃ እንጂ ቅዱስ። ሰውየው እኮ ያለን አቢላላ ለምትባል ሸጨዋለሁ ነው። እንዴት ሆኖ ነው የወንድ ስኒከር ለሴት የሚሆነው? ሲያታልሉን ነው እንጂ። አሁን እኔ እናንተ ከአንድ እናት ማህፀን የወጣ ነው። እንዴት? ወደዛ ይሄ ወዲያ ወደዛ። አንተ አስብ እንጂ ምን አይነት ስግጥና ነው። ሲጀመር አቢላላን አንቺ የምንለው ስለምንወደው ነው። ሲቀጥል ደግሞ የገዛችው ሴት ብትሆንስ ለፍቅረኛዋ፣ ለአባቷ፣ ለወንድሟ መግዛት አትችልም? ለካ ይሄም አለ። ኧረ ማፈሪያ ነህ በእውነት፣ በጣም በጣም ማፈሪያ ነህ። ደግሞ ትልቅ ነገር ላይ ተመራምሮ እንደደረሰ ሰው አስብ እንጂ አስተውል እንጂ ምናምን ትለኛለህ እንዴ? ሄይ በስንቱ ልበጥበጣለች በሰው። በልበላ ና እንሂድ። ፋቱ፣ ቆይ
ቆይ ግን ጫማው ለምን እንዲያጥብቆ ይፈልጉት ይመስላል? የራሳቸው ስለሆነ ነው። እስኪ አንዳንዴ እንኳን ነገሮች ለየት ባለ መንገድ ለማየት ሞክራው። አንቺ ደሙ አሁን በየትኛውስ መልኩ ብታስቢው ምን ምክንያት ይኖረዋል? መጀመሪያ ጫማውን መልስላቸው ሲለምኑን እንዳልነበረ፣ ከዛ ለአቢላላ እንደሸጥነው ስንነግራቸው ግን ብዙም እንደማይፈልጉት ሆኑ። ቅዱስን ደግሞ በደንብ አውቀዋለሁ። የሆነ ቀመር ሲቀምር ነው እንደዚህ የሚሆነው። ወይ ካልሆነ ሁለቱንም አንጠልጥዬ ላምጣቸውና እውነቱን እስኪናገሩ ድረስ ላገላብጣቸው። እሱን አይደለም እንድታረግ የምፈልገው። እና ምን እንዳደርግ ነው የምትፈልጊው? ዮኒ ቋንጂ መጣሽ? ወዴት ነው? አንተ እኮ አታፍርም። በእንደዚህ አይነት ጭንቀት ላይ መሆነን ልጠጣ ብለህ ልትገባ ይሆናል። አንተ ባካ አትጃጃል። ስልክ ቁጥሩን ጠይቄው ልመጣ ነው። ቆይ ቆይ፣ እንደዛማ ከሆነ ለምን አብረን አንገባ? ግር ብለን ስንገባ ሌላ ነገር መስሏቸው አናውቀውም ይላሉ። እዚሁ ጠብቀኝ። እሺ። ቹቹ ጭራሽ ለሀገባኝ አስታርቃለሁ ብዬ ወደ እኔ ዙሩብኝ። ሁለቱም እኮ ጤነኞች አይደሉም። የሰፈሩ ሰው ጸባያቸውን ስለሚያውቅ ቢጋደሉ እንኳን ማንም አላቸው አይገባም። የእኔ ሰላም አስከባሪ ዘለ እሳት ውስጥ ዳርፉር ኤርታሌ ውስጥ ትገባለህ። እኔ ይህን መቼ አውቄ? ይልቅ አንተ የሄድክበት እንዴት ሆንክ? ስልኩን አግኝቼ ነበር ግን አይሰራም። ደግሞ ሰፈራቸው በዚህ በወንዝ በኩል ይቀርበን ነበር። እድሜ ለአንተ የማይነካ ነገር ነጋግተህ መንገዳችንን በጠላት ጦር አሳጠርከው። እና አሁን ታዲያ ምን ተሻለን? በቃ ያለን አማራጭ በላይ በኩል በላይኛው መንገድ መሄድ ነው። እሱ ነው ያለን አማራጭ። ሲያስጠላ። ቆይ ይዘሃለሁ፣ አገኘሃለሁ። እሺ፣ አስር አለቃ ናቸው። ሀሎ ሀሎ፣ አስር አለቃ። ሄሎ ልጆናስ፣ ስልክህ ላይ ያለውን የተኩስ ጌም እንዴት እንደወደድኩት ልነግርህ አልችልም። ወደዱት? ዳውንሎድ አረግሎታለሁ። ከሰጧቸው 4 ሰዓታት ውስጥ ሁለቱን ተጠቅማችኋል። ጌም ኦቨር ልትባሉ የቀራችሁ 2 ሰዓት ብቻ ነው። በሰጧቸው ሰዓት መድረስ ካልቻላችሁ እዚህ ያሉትን ንብረቶቻችሁን ለመውረስ እገደዳለሁ። በእናትህ አታስፈራረኝ። የፈለግከውን ማድረግ ትችላለህ። ስልኩንም ጌሙንም ቀቅለ ብለው እሷንስ ልጆናት ቀቅዬ ልብላት ይሆን እንዴ? የፈለግከውን አድርግ አልኩህ እኮ። ቆይ ቆይ ቆይ፣ ማናት እሷ? ሄሎ ሄሎ፣ ፍቅር ምንድን ነው እሱ? ምን ጉድ ውስጥ ነው የከተትከኝ? ማሂ፣ ቆይ እንዴት ከየት አገኛት እሷን ደግሞ? በየትኛውም ደቂቃ የፈለኩትን ማወቅም ሆነ ማድረግ እችላለሁ። ምክንያቱም ጥላችሁ ነኝ። ሰውዬ፣ እሷ ምንም በማታውቀው ነገር አንድ ነገር አድርጋትና ከነ ህይወት ነው የምቀብርህ። የቀራችሁ 2 ሰዓት ብቻ ነው። ያኔ ማን ቀባሪ ማን ተቀባሪ እንደሆነ እንለያለን። ምንድን ነው ይሄ? እርኩስ የሆነ ሰውዬ ማሂን አግቷታል። ማሂን
ስምን መላክ ያወጣል የሚባለው ለእንደዚህ አይነቱ ወይ ደፋባቸው መከራውን ባናት ባናቱ እየደፋኮ እንደው መከራችንን አሳየነው ምንድነው ታዲያ ምናደርገው እዚህ ቆመን ምንም ማንሰራ ቀጥታ መሄድ አለብን እንዴውን ከነጭቃችን ነው ምን ሄደው ዱሮም ነግር ያለው ይሄን ልብስ እናደርግ ምንም ገደለንም አንተነ ና በልቃ ያንን የተለመደው ልብስ ቀይረን እንሂድ አረቹቻይ ዛሬ እንኳን ኪኔን ስሚ እንዴ በዚህ አይደለም የሄዱት ይያልኩሽ እኮ ነው አንተ ድልብ ማይ እዛ አጥጅ ቤት ያሉት ሰዎች ምንድነው ያሉ መጀመሪያ ዛሬ አቢላላን እንዳየና ጠየቀንና እንዳላየና ስንነግረው ስልኳን ጠይቆ ደወለና አልዘራ ሲለው ቤቷን በመልክት ነግረነው እየተጣደፈ ወጣ ነው ያሉት ይሄ ማለት አቢላላን በራሱ መንገድ ሊያገኛት እየሞከረ ነው ማለት እና እሱ መች ጠፋኝ እኔ ያልኩሻለሁ ተነሱ በዚህ ካልሄዱ እኛ እዚህ ምን ዘራ መጣን ነው ይሁን ከሰዎቹ ጋር ከተጣሉ በኋላ በሰዎቹ በር አልፎ ሊሄዱ አይችሉም ስለዚህ እነሱ በላይኛው በኩል አልፈው እስኪመጡ እኛ በዚህ በኩል እንቀድማቸዋለን አሁንስ ገባ ጀዝባው እነሱ ቻይ እንዳንቺ አይነት እሳት የሆነ ቼት ባይኖረኝ ኑሮ ምን ይውጠኝ ነበር ሳቱ ሊያቢላላ ቤት እዚያ ከ እንደሆነ አቃለ ግን እርግጠኛ ነኝ ተባረስ ቆና ጠይቃትሽ ሆዲ የና ቢላላ ሰፈር እዚያ ከ ነው አይደል ጅንጀና ሙሉ ነው በተሰከን አሁን የሰው ቤት መጣይቅ ምን ነው ጅንጀና የሚያስብለው ማን አንተና አናገረ እኮ ማን አንተና አናገረ ምን ነው አሜሪካ ነኝ አልክ ጉዳዩ የኢትዮጵያ እና የግብጽ ምን ትልቅ አድርጎ ያስፈተፍታል ሆዲ ለናቺ ሌላ ሶስተኛው ገና አደራዳሪ ሳናስገባ እንደጀመርን እንጨርሰው አቤት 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 ፈገግታ ይሄ ፈገግታ እኮ ነው አዳምን አስቶ ጸበለሷን ያስበላው መላሳም ደባቂ አቢላላን ፈልገና አው ነበር እዚያ ከይ ከመጣው ብዙ ጊዜ ሆነኝ ግን ሰፈራቹ እዚያ ከመሆን አቃሉ ቤቱን ነው ያጣው ቤቱን እንኳን አልተሳሳትኩም ግን አቢና ታገኛት ወይ አርግች እንዴ አቤት ይጻድቃን ነገር አይናገሩም እኮ ዝም ብሎ እኮ ነው የሚያርጉት ለምን ነገር እንኳን ጉዚ ሳይሰጧት አፋፍሲ ወሰዷት ማን ፖሊሶች ናቸው በሌሊት መጥቶ ያንከበከው ወስደው ሾቤ ወረወሩት ጫማውስ ይያልኩሽ እኮ ነው የምን ጫማ ሰው ይጤና ይለ አው ጤና ይለ እኔ በግድ ጤነኛ ነኝ ይያልኩት ነው እንጂ ጤና ይለ አንዴ ቆይ መርፌውን ወግቼው ልምጣ ምን ሻላኔ ነው ጉቶ መሄድ አንዳስ ነገር አናት ላይ ሄድ ወዴት ነው የምትሄደው? 10 አለቃውን ፍለፊት አግኝቼ ጋፈጣው። ይሄን ልጅ ዶላሩን አግኝቶ በብላክ ማርኬት ሲዘረዝር ፖሊሶች አግኝተውት ነው እስር ቤት የገጠቱት። ተው እንጂ እርምህን አውጣ። ጎሽ ትንቢት መናገር ጀመርክልኝ? ቆይ ነብይ ዮናስ ለበለ ወይስ አገልጋይ ዮናስ? እኔ እዚህ በጭንቀት ላብ ደርሼ አንተ ትቀልዳለህ። በአንድ ሰዓት ውስጥ ካልደረስን ያብድ ሰው የማይላይ ምን ሊያረግ እንደሚችል አስበዋል? እንዴ እሺ በባዶ እጅ ሄደ ምን ትፈይድላታለህ? እሱም ቦታው ላይ የሚፈጠረው ነገር የሚወስነው ይሆናል። ረተው ልቀቀኝ ባላድናት እንኳን አብራት እንደምሞት አረጋግጥልሃለሁ ረተው አሻንቲ ሻሩክ ሰልማን ብሮ ወያ ይሁን ልቀስማን ሰማኝና አንድ ነገር ላይ መድረስ ነው ለምንድን ነው ዝም ብለህ እናንተው አራዳ መሆናችሁ አንኔን ሸውዳችሁ ላሽለተው በቃ ከተነቃ ይቀራል አንዴ ምንድነው መታከብጁ ይውላችሁ አሁን አንድ ተራ ጫማ እንደዚህ የፈለጋችሁበትን ጉዳይ ባስቸኳይ ተነግሩኛላችሁ ወይስ ፋቱ ያስተናግዳችሁ ይውልሽ ጭይ ጫማው እስቲ ዝም በላ አንተ ምን ያንቀሽቅሻል ጉዳዩ የኔና የነሱ ነው አይደለ እኔ ማስረዳት አቀተኛል ምን ጥልቅ ያደርጋል ይኸውልሽ ቹቺ ጫማውን በስጦታ መልክ እንዳደርስላት የሰጠችኝ ዮናስ ፍቅረኛ ነበረች እና ጫማውን እዚህ ስመጣ ኪሶስ ምንም ብር ስላል ነበርና ዮናስም ጫማ ያስፈልገዋል ብዬ ስላላሰብኩኝ ጫማውን አምጥቼ ላንቺ ሸጥኩልሽ
ግን የሚገርምሽ ጫማ ውስጥ የተደበቀ ከባድ ዋጋ የሚያወጣ ነገር ነበር። እኮ ምንድነው ከባዱ ነገር? ይሁንሽቶች ይሁንስ ፍቅረኛ ፈረንጆች የሚፈልጉት ትልቅ ቅርስ ጫማ ውስጥ ሰፍታ አስቀምጣለች። እናም ሚስጥሩን የሚያውቁ ሰዎች ያሳደዷት ስለነበረ ነው ለኔ ሚስጥሩን ሳትነግረኝ ጫማውን የሰጠች። ምንድነው የሚቀባጥረው ይልች? እስቲ ዝም በል። ከዚህ በኋላ ምንም እንደብቀው ነገር የለም። ሁሉንም ነገር ይወቁትና እንደምንሆን እንሆናል። እና ቹቺዬ በአሁኑ ሰዓት ጫማው ውስጥ የተደበቀው ሚስጥር በጉልበት ለመውሰድ በሚፈልጉ ሰዎች ዮናስ ፍቅረኛ ተጠልፋ እኛንም ሊገሉን ያሳደዱን። ይሄንን ጫማ ለሰዎቹ መልሰን ካልሰጠናቸው እሷንም አግተው እንደሚገሏት አረ ምን እሷን ብቻ እኛንም እንደሚገሉን አስፈራርተው ባክ እንደ ህፃን ማልቀስን ትተ ዘውዮ ማን እንደሆነ ንገረኝ። እኔ እንደ ፎጣራ ግፌ እንደ ወረቀት ቀዳድጄ እንደ እንጨት ሰባብሬ አረጋጋው አልኩ አይደል? አረጋጋው በቃ እና ቆይ አሁን ምን ለማድረግ ነው ያሰባችሁት? ማሁን ጫማው ነው ወስደ ለሰዎቹ ለመስጠት ነበር ያሰብነው። ግን ምን ዋጋ አለው? አቢላላን ትላንት ፖሊሶች ወስደው ስላሰሯት ጫማው የት እንዳለ አናውቅም። ጫማውን ታምር ፈጥሬም ቢሆን እጃችሁ ማስገባት ይችላል። ምን እህቴ ተባረኪ፣ እግዚአብሔር ይባርክ። እናመሰግናለን፣ እግዚአብሔር ይስጥልን። ግን እኔ የምለው በምትኩ ምንድን ነው የምታረጉልኝ? ግማሹን ዶላር እናካፍ። ያው አባባሉ እንግዲህ ያው ዶላር የሚልሽ ያው ጫማውን ካገኘን በኋላ ፍቅረኛውን ላገቱበት ሽማግሌ ከመስጠት ይልቅ እኛ ራሳችን እቃውን ከሸጥነው በኋላ ከሚገኘው ነገር ግማሹን እንሰጣቸዋለን ማለት ነው። ቆይ እኔ የምለው አንተ በውሸት ላይ ውሸት እየጨመርክ ልታስገድለን ነው እንዴ? እኔው እንኳ አስገደደው ይሄ ቂጣ ቀደደዋትን ባላስተካክል ኖሮ ስንት ነገር አበላሽታል ነበር እንዴ? እኔው እንኳ አስገደደው እኔው ተሶ ከዚህ በኋላ ያለው ነገር አንተ ተወጣው። እሺ ቆይ አንቺ ወዲ ጫማውን በመፈለግም ሆነ ከሰውየው ልጅቷን በማስለቀቅ ሂደቱ ላይ ልንተባበራችሁ ተስማምተናል። ግን ልትዋሹንም ሆነ ሌላ ሰበብ ፈጥራችሁ ልትሸበለሉ ብታስቡ ሁለታችሁ ነው የምሰልባችሁ። እሺ ከዚህ በኋላ ባለው ነገር በሙሉ የቡድኑ መሪ እኔ እሆናለሁ። ከዚህ ጋር አካሄድ እንዲህ ያለውን አካሄድማ አንቀበልም። ምርጫው በዲሞክራሲያዊ መንገድ ካልሆነማ ዝም አልልም። ቦስ እቅድሽ ምን እንደሆነና ቀጣይ ምን ማድረግ እንዳለብን ታብራሪልን። አቢላላ በተያዘችበት ሰዓት ጫማውን አድርጋለች አላደረገችም የሚለውን መጀመሪያ እናጣራለን። ካላደረገችው ቤቷ ስለሆነ ሊኖር የሚችለው ቤቷ አይደል? እናወጣዋለን። ወየው ሰዓታችን ሳይልቀ ይቀርም 10 አለቃ ድፋባቸው ነው የደወሉት። ሄሎ ለጆናስ ጌም ኦቨር መባላችሁን ስገልጽልህ በታላቅ ሀዘን 10 አለቃ ባኮን ከተጠበቀው በላይ የሆነ ችግር ገጥሞን ነው። ትንሽ ጊዜ ብቻ ይስጡን። ትንሽ ለምን ብዬ ቃላችንን ለመጠበቅ ከአቅማችን በላይ የለፋን ነው። ግን ትንሽ ነገሮች ከባድ ሆኑብን። ልቤን የሚነካ አሳማኝ ምክንያት ባለማቅረብህ በሀሳብህ ለመስማማት ይከብደኛል። እሺ 5000 ብር እንጨምራለን። 5000? ትንሽ በጣም ትንሽ ጊዜ ብቻ ይስጡን። አሁን እንኳን ትንሽም ቢሆን ልቤን በር ለማንኳኳት ሞክራለሁ። መቼስ ርህራሄ ባህሪ አይደል? ያው አንድ ሰዓት እጨምርላችኋለሁ። ነገር ግን በአንድ ሰዓት ውስጥ መድረስ ካልቻላችሁ ደግሜ እንኳን ልደውልላችሁ እንደማልችል አውቁት። ካልኩ ሰዓት አንድ ደቂቃ እንኳን ብታረፍዱ እዚህ ያሉት ንብረቶቻችሁ በሙሉ የኔ ንብረቶች ይሆናሉ።
እሺ ተስማምቻለሁ ጌታዬ። አንዴ ብቻ የፍቅረኛዬን ድምጽ ያሰሙኝ አንዴ ብቻ። ማሰማቱን አሰማለሁ። ነገር ግን በነፃ የሚሆን ነገር የለም። 2000 ብር ትጨምራለህ። 2000 ብር? 2000? ሌላ 2000? ምን ማለትዎት ነው? ቴሌ እንኳን ፍቅር ከጀመርንበት ጊዜ ጀምሮ በስልክ ላገናኘበት 1000 ብር አስከፍሎና ያቀም። አንተ ሺል ስልኩን ልዝጋው ወይስ ትጨምራለህ? እሺ እሺ እከፍላለሁ። ጥሩ። ከአንድ ሰዓት በኋላ 27000 ብርን ይዘህ እንደምትመጣ ተስፋ አድርጋለሁ። ምናልባት እንኳን ሳይሳካ ለቢቀር ድጋሚ ልታገኛ ስለማትችል የስንብት ንግግር ሄሎ ፍቅር እናታለሽልኝ? ምንም አልሆንሽ ማለት? እኔ ምንም አልሆንኩም። አንተ ደህና ነህ? ይሁን ያልትራ ሳውንድን ተነሳ። የምን አልትራ ሳውንድ እንዴ? ቅድም ቅዱስ ያለኝ ምንድን ነው? ወይንስ እየተጫወታችሁብኝ ነው? ይሁን እንተርኩስ ምን ብለሃት ነው? አካት ለፍልፍ ገንዘቡን እንድትሰጠን ብዬ ኩላሊቱን ታሞ አልትራ ሳውንድ ተብሏል ብያታለሁ። ስማ አሳዝነኝ ነው እንጂ የጨጓራ ካንሰር ነበር። እሺ ምላት። ሃሎ ሃሎ ዮኒ ዮኒ ሄሎ ወይ ፍቅር ይሰማል? አዎ ተነስቻለሁ። አሁን ይኸው ከሆስፒታል እየተመለስኩኝ ነው። እሺ ዮኒ፣ ታዲያ ሰውዬ ከኔ ምን ፈልጎ ነው? ምን አርጊ ነው የሚለኝ? ዮኒ ዮኒ አይዞሽ ውዴ፣ ምንም አትሁኝ። በ30 ደቂቃ ውስጥ መጥቻ አስለቅቅሻለሁ። ያድርግልህ እንግዲህ። ሰዓቱ ግን መቁጠር ጀምሯል። አንተርኩስ ለብለ ኩላሊት በሽተኛ አደረከኝ። አንተ ጉዳይ እንዲህ መሰቃየቴ ሳያንስ ነገር እገልሃለሁ። ይዛዛ ይሄ አጃለሶች ምን ጀመራችሁ? ይሄ ነው ዝም ብሎ ነው። አይ ቹቺ እንዴት ሆናችሁ? ቹቺ ምን አይነት ዜና ይዘሽ መጣሽ? መርዶ ይሴ የምስራች አቢላላን አግኝቻት ነበር። እሺ በዛሬ አርጌ ስለ ጫማው ጠየቅኳት። እሺ ጫማውን በደንብ እንኳን ሳትለካው ነው ፖሊሶች መጥተው ጋማ ያሏት። እሺ እሺ ጫማው የት ነው? ጫማውማ ቤቷ ነው። ሌላ የት ይሆናል? ይለቀኝ እዛ ተሞክፋለሁ። እሺ አሁን ቆይ እንዴት ነው እዛ ቤት ልንገባ የምንችለው? የአቢላላ አባት አርደኛና ወግ አጥባቂ ናቸው። እኔ አንድ አሪፍ ሀሳብ አለኝ። ምን? አሪፍ ሀሳብ አይደል? ይሄ ያበደ ሀሳብ ነው። ግቢ እንዲበናት። እኔ ግን ምንም አልተዋጠልኝ። ምንም አልተዋጠልም? ካልተዋጠልህ መተው እንችላለን፣ ግን 10 አለቃ ድፋባቸው ማይን እንደሚውጥልህ እወቀው። እሺ? አረረረ ቶ ተውጦልኛል። ያው ይቅርታ ጌታዬ፣ ፖሊሶች ነው። ፖሊስ ታዲያ እንኩ ነው? ምን ይፈጠር ነው የምትለው? ዋት አር ዩ ጆኪንግ? ሰውዬ ምን እንዳልኩ ሰምተሃል? ፖሊሶች ነን እያልኩ እኮ ነው። ሼባው ስማ፣ ከአንድ ወታደራዊ ዲሲፕሊን አባባል እንዲህ ልትለኝ አችልም። ሆንክም አልሆንክ ምን ይፈጠር ንገረኝ። ይቅርታ ጌታዬ፣ በልጆት ክስ ዙሪያ አንዳንድ ምርመራ እያደረግን ነበረ እና ቤቱን ለመፈተሽ ነበር። በየጊዜ ነው እንደ ግቢ የሚፈተሸው? በየጊዜ ነው ሰውዬ።
በወንጀለኛ መቅጫ ህግ አንቀጽ 36 ዝባራ ሀሌታ ዋሰ ሰሁ መሰረት አንድን የፍርድ ቤት ማዝለያ ያዘን ፖሊስ በማስተጋጎል ክስ መስርቼ ከልጅ ጋር ዘብጥያ እንደማውርድ ታውቃለህ ወይስ አታውቅም? ተወኝ ኢንስፔክተር። ከማንም ወንጀለኛ ጋር ከማንም ወንበዴ ጋር ምንሯሯጡ አንሶ ማንም እኔ ሊናገረኝ አይችልም። ስማ እኛ በአሁኑ ሰዓት ትልቅ ሀገራዊ ኃላፊነት ያለን ሰዎች ህጋዊ የሆነ የፍርድ ቤት ወረቀት ካለ ገብተህ መፈተሽ ይችላል። ስጠው ሳጅን። ቀጥላታ ስጠኝ። አንተ ስጠኝ። ነይ አንቺ ደግሞ ግባላፈች እቃው የት እንዳለ ትመሪያለሽ። ግቢ ግባ ግባ ግባ። ማተብ ያልተመታበት ህጋዊ ያልሆነ ወረቀት ሰጠኝ። እኔ ቤቴን ማተብ ቂል ነኝ ጅል መስላለሁ። ማን ሳጅን? ማን ኢንስፔክተር? ማተብ አልተመታም እንዴ? ታዲያ ይመታላ ማለት ይወጣላ? ስማ ሰውዬ፣ ጣራና ግርግዳው ነው እንጂ መሬት የመንግስት ነው። ስማ፣ ባዶ እጅህን እንደገባት ቁጭ አድርገ ባዶ እጅህን ሁልክ። አሁን ነገር ተበላሸ ሰውዬ። እንዳትበላሽ ናልኛ፣ እንዳትበላሽ፣ እንዳትበላሽ ናልኝ ያልኛ እንዴት ያለ ፍንዳታ ሽማግሌ ነው ባካችሁ። እንደ ኃይለኛ ሲያረገ የነበረው እንዲልስ ነው ነው ዘማስለውበት። አንቺ ዝም በይ። ኃይለኛ ኤፌሰሪ ነው ብለሽ እዛ ገጣባ ጋር ባትወስጂና ማተቡን ረስቶ ባይሰጠው ኑሮ እንደ አይነት አደጋ ውስጥ አንገባም ነበር። ወይኔ ቅዱስ፣ ደህና አስቦካክቼው ነበር እኮ። እስቲ ሌላውን ቶ እቃውን ቼክ አድርገዋል? ጫማው መኖር አለ፣ እቃው ግን አላለ። ቅርሱ አለ። ቅርሱ ለማ ይሁን እንድርስላ ሰውዬ ጋር ደውለትና የት እንደምናገኘው ጠይቅ። እሺ አለ። ቅርሱ አለ። ሄሎ አስር አለቃ፣ ይኸው ያልከንም በሙሉ አዘጋጅተንልሃል። የት መተን እንስጠ? እሺ ይሄ ቆቅ የሆነ ሽማግሌ ማሂን የት እንደደበቃት እንድናውቅ ስላልፈለገ መልሼ ደውልላችሁና ጋርዶች የመቶ ይወስዳችኋል ነው ያለው። እሺ አሁን ደግሞ እኛ የምናደርጋለን መሰላት?
አንተ እርኩስ ምንም ይሉ ጀግንነት ነው ሴት ልጅ አግቶ እንደዚህ ማሰቃየት ገንዘቡን ይዘን ለመተናል ልቀቃት እሷን ከሰጧቹ አንድ ሰዓት ላይ 10 ውድ ደቂቃ አርፍዳቸዋል ሰው የምንሆናል ጤና የለም እንዴ እኛ በሰዓታችን እየደረስ ነው ያንተ ሰዎች ናቸው አርፍደው የመጡት ገንዘብስ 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 ሳልክ ራምት ይችላል ያው እንግዲህ ታታሉኛላችሁ ብዬ ስለማላስብ አልቆጥረው እንግዲህ 10 ደቂቃ አርፍዳችኋል ብዬ ቃሌን ማጠፍ አልፈልግም እናንተም እሷም ወደ የቤታችሁ ትሄዳላችሁ እኮ እኮ እኔ ስምለው ይሄን አይደል ትልቅ ሰው እኮ ድሮም ቃሉን አያጥፍም ግን ምን 10 አለቃ ግን ምን 10 ደቂቃ ማርፈዳችሁን በማመልከት ከዚች ውብ ኮረዳ ጋር የአስር ደቂቃ የፍቅር ጨዋታ ለብቻችን የምናደርግ ይሆናል በፍጹም አይሆንም አንተ ነው ይሆናል እንዴ ማን ነው በር ላይ አስቆንኩ ደውልና ምን እየተፈጠረ እንደሆነ ያጣራ አንዲት የሰከረች ሴት ናት ይያለ ነው ወጥቼ ላጣራ ግዴለ እኔው ራስ ይወጣል እናንተ እነዚህን ሽሎች ባይነቁራኝ አጠብቋቸው አንድ ነገር ለማድረግ ካሰቡ አሶግዷቸው ራስ ስራ ለቀ ወጥቼ ልሻል ነው ቆንጂት ሶበር ላይ መጥቶ እንደዚህ ሙዚቃ ማስጮህ ተገቢ ነው? ይቅርታ ለናሽ ለበሽኩንዲ አይ ደግሞ ጫወታው ይሄ ነው ምን ነው ግን ምልሰሪ መተሽ ነው? ስጣ ቢዝ ነግራም ረኛ አረ በተለይ ደግሞ ወንጂት ፊክ ቆም ስሜቴ መቋጠር አሽል አይማ ባይበት ከሰው ለመደበቅ ብዬ ነበር እዚህ ጫካ ውስጥ የመጣሁት ሂራን ቀጥቀጥ ለምን ቆንጅት ምክንያቱም ትንሽ ከቆየ ልሰፍርበት ይችላል አረ የተሰማኝ ነው ጉዳ እና እዚህ
እናንተ ውሾች ማናባታችሁ ነው የለቀቃችሁ? ዛሬ ቅዱሱላችሁንም ዋሽቷቸዋል። ማዬ እኔም ኩላሊቴን ታመሜ ሳይሆን ቅዱስ ሳይውቅ ጫማውን ሸጦት ስለነበረ ጫማውን ማስመለሻ ፈልገን ነው በውሸ ኩላሊቱን ታሟል ብሎ ብር የተቀበልንሽ። ቹቺዬ እናንተም ስለ ዶላሩ ከነገራችሁ ምናልባት ያልሆነ ነገር ይፈጠራል ብሎ አስቦ ነው ያልሆነ ታሪክ ፈጥሮ የነገራችሁ። ቹቺዬ ዶላሩን እስክንዘረዘረው ላንዳን ነገር እንድትሆንሽ እቺን ያጃት። እናንተ ግን ምን አይነት ጋጋሞች ናችሁ? ቆይ ግን ገንዘብ ፈልገ ይመስላችኋል እስካሁን አብሬያችሁ የነበርኩ? የባሳት ታምጣ እና ምን ፈልገሽ ነው? አንተን ኤክስኪውዝ ሚ አቦ ሰግጣ በቃ ቆይ ቻሎ ጆፌ ከጣልኩት ልክ እንደነሱ በፎንቃ አብረን እንድንሆን ፈልጋ ሆናስ ሰማልኝ ይሄን ጉድ ሰማልኝ እኔ እኮ ማታውኑ ያን ህልም ስትነግረኝ ሲሳይ ነው ብዬህ ነበር። ታው እንጂ አያረ